ወቅቱ የመህር እርሻ የሚጀምርበት ጊዜ ስለሆነ አርሶ አደሩ ከመያጋጥመው እክል መካከል አረም አንዱ ነው። ሰብልን የሚያበላሸው አረም ለማስወገድ የኢትዮጵያ ግብርና ምርምር ኢንስቲትዩት በቆሎ በሚዘራ ጊዜ አረሙ አብሮ እንዳይበቅል የሚያደርግ ጸረ አረም መርዝ ይዞ በመምጣት ለአርሶ አደሩ እያስተዋወቀ ይገኛል። ከኢትዮጵያ ግብርና ምርምር ኢንስቲትዩት ነው የተገኘው። ይሄንን ውጤት ደግሞ ወደዚህ ወደ አርሶ አደሩ ይዞ የመጣው የግብርና ኤክስቴንሽን ነው። ይህን ደግሞ ከግብርና ኤክስቴንሽን ጋር የሚሰራው ደግሞ ያው እንደምታዩት እዚህ የኬሚካል ካምፓኒው ነው። ኬሚካል ካምፓኒው ስንል እንግዲህ ኬሚካሉን ያው የምታዩትን ጸረ አረም መርዝ ይዞ ቀርቧል። መርጫ መሳሪያዎችን ይዞ ቀርቧል። ረጪዎችን ይዞ ቀርቧል። ይህ አሁን በማሳ ላይ እየረጩ ነው የሚገኙት። ይህ ጸረ አረም መርዝ ለበቆሎ የተሰራ ነው። በቆሎ ውስጥ የሚበቅሉትን አረሞች የሚገድል ጸረ አረም መርዝ ነው። ምርትና ምርታማነትን ለማሳደግና አርሶ አደሩ ተጠቃሚ እንዲሆን ለማድረግ ከተሰሩ ስራዎች መካከል አንዱ የአረም ማጥፊያ መርዝ በኦሮሚያ ክልል በስፋት በቆሎ የሚመረትበት የምስራቅ ሸዋ ዞን ተጠቃሚ እንዲሆኑ ተግባራዊ ተደርጓል። ኬሚካል ላይ ለምሳሌ አዲስ ቴክኖሎጂዎችን እያለማመድን የምንገኘው ለምሳሌ እዚህ ላይ ሹር የሚባል ኬሚካል አለ። ልክ የታርሶ ተዘርቶ ካለቀ በኋላ ይረጫል። ሲበቅል በቆሎ ብቻ ነው የሚበቅለው፣ አረምን እዛው ያስቀራል። ይሄ ብዙ አድቫንቴጅ አለው። አንድ የአርሶ አደርን ወጪ ይቀንሳል፣ የአርሶ አደርን ጉልበት ይቀንሳል፣ ምርታማነትን ይጨምራል። የአርባ ቀን ውሳኔ የሚባል አለ ግብርና ውስጥ። በአርባ ቀን ውስጥ ለአንድ ማሳ የምታደርገው እንክብካቤ የምታገኘውን የሶስት ወር ወይ የአራት ወርን ምርታማነት የሚወሰነው በአርባ ቀን ውስጥ ነው። ይሄ ኬሚካል በዛ በአርባ ቀን ውስጥ ሮል ይጫወታል። ስለዚህ እንደዚህ አይነት ቴክኖሎጂዎችን እያመጣን በዚህ ክላስተር ላይ አርሶ አደሩ እንዲጠቀምና ውጤት እንዲያገኝ ሰፋፊ ስራዎች እየተሰሩ ነው ያለው። በምርምር የተገኘ ውጤት ነው። በምርምር የተገኘ ውጤት እንግዲህ ለእኛ ሀገር ብቻ አይደለም፣ ለበቆሎ አምራች ሀገሮች፣ ለአፍሪካ ውስጥ፣ ሌሎች ላቲን አሜሪካ፣ ሌሎች ሀገሮች ሁሉ የሚጠቀሙበት ኬሚካል ነው። ስለዚህ በእኛ ሀገር ደግሞ ለእኛ አግሮ ኢኮሎጂም ተስማሚ ነው። ስለዚህ ይሄ ዋናው ነገር ቴክኖሎጂ መምጣት ነው። ቴክኖሎጂ መጥቷል። በሀገራችን ውስጥ ደግሞ እንደሚሰራ በምርምር ተገኝቷል ውጤቱ። ይሄን እንግዲህ አሁን ለአርሶ አደሩ በስፋት ማዳረስ እንዴት ነው? ለአርሶ አደሩ አሁን በተለይ በአሁኑ ሰዓት በአሁኑ ጊዜ ወጣቱም ቢሆን ወደ ትምህርት ነው ትኩረት የተሰጠው፣ ትምህርት ላይ ነው። ጊዜ አይኖረውም አረም ለማረም። ይሄ እንግዲህ ያው እንደምናውቀው የቆየ ቴክኖሎጂ ነው። በእጅ ማረም ጉዳይ ማዳረስም አይቻልም። ስለዚህ ይሄንን በአንድ ሄክታር ለአንድ ሄክታር እስከ 3 ሊትር እየተጠቀሙ መቆጣጠር ይቻላል። የማያዳግም ስራ ነው የሚያሰራ። ስለዚህ ይሄ በጣም ትልቅ ውጤት ነው እና ደግሞ ምርታችንንም ቢሆን ከእስከ 3 እስከ 4 እጥፍ ድረስ ሊጨምር ይችላል ምርታችን ይህን በመጠቀማችን። ይህ በኢትዮጵያ ግብርና ምርምር ጣቢያ የቀረበው አዲሱ የአረም ማጥፊያ መርዝ ለአርባ ቀን የታረሰና የተዘራ መሬት ውስጥ ስለሚቆይ አረሙ እንዳይበቅል ያደርገዋል። እህሉ ከተዘራ በኋላ አሁን እንደምታዩት በደረቁ ነው ሞይስቸር አለው መሬት ውስጥ፣ አፈር ውስጥ በእርግጥ እርጥበት አለው እና እህሉ ከመብቀሉ በፊት ነው የሚረጨው እስከ 3 ቀን ባለው ጊዜ ውስጥ። ይሄ ደግሞ እንግዲህ የቁጥጥር እንትኑ በምናይበት ጊዜ አረሙ ከመብቀሉ በፊት ነው ስለሆነ የሚረጨው። ዘሮቹን የአረም ዘሮችን በአፈር ውስጥ ያሉትን ዘሮች እንዳሉ ነው በዛ ቦታ ላይ የሚያደርቃቸው። ይህም በአፈር ውስጥ እስከ 40 ቀናት ድረስ ሊቆይ ይችላል። ስለዚህ የመቆጣጠር ሁኔታው በጣም ከፍተኛ ነው። እስከ 40 ቀን ድረስ የሚቆይ የአረም ዘር አይኖርም። ድጋሚ በምንም አይነት አረም አይወጣም።